እንዴት ናችሁ በዚህ ቱቶሪያል በፓይተን እንዴት ወደ ሌላ ፋይል ራይት እንደምናደርግ እንማራለን እንጀምር ይሄ መጀመሪያ ቤስ ኮድ እንክፈት ከከፈትን በኋላ ኮንትሮል ኬ ኦ እንልና አዲስ ፎልደር እንመርጣለን እዚህ ጋር እንሄድና ኒው ፎልደር ፓንደር ሰራን ፓይተን ቱቶሪያል እንበለው ከዛ በኋላ እዚህ ጋር ሴቭ እናድርገው ከዛ በኋላ ደግሞ ኒው ፋይል እንበልና main.py እንበለው ከባለፈው እንቀጥላለን ስለዚህ ባለፈው ላይ employees.txt ብለናል ከዛ በኋላ ይሄንን ፔስት አድርጉት ከዛ በኋላ main.py ላይ ደግሞ ያቆም ነው እዚህ ላይ ነው ስለዚህ employees የሚል ቫሪያብል አለ ምንድነው ኦፕን እናደርገው employees.txt employees.txt ኦፕን እናደርጋለን ከዛ በኋላ read mode ላይ ነው የምናደርገው ከዛ print employees.read እንለዋለን ከዛ በኋላ employees ፋይል ደግሞ ክሎዝ ነው ስለዚህ ፓይተን ሪድ ማድረግ እንደሚችል እንኳን ራይት ማድረግ ይችላል ስለዚህ ራይት ለማድረግ ደግሞ ካር ደግሞ ወደ ኤ እናደርጋለን ኤ ማለት ደግሞ append ማለት ነው እንደምታውቁት ከሊስት ቱቶሪያል ላይ append ማለት ወደ ፋይሉ ወደ ሊስቱ ወደ ፋይሉ መጨመር ማለት ነው append ለማድረግ employees.write እንላለን ከዛ ክሎዝ ማይቀርም write like employees ናቸው እነዚህ ሌላ አዲስ ሰው ጀምር like አማኑኤል front end እንበለው ከዛ run እናድርግ run ካደረግን በኋላ እንደምታዩት አማኑኤል front end ብሎ አምጥቷል ከዚህ በፊት አልነበረም ግን አሁን አለ ስለዚህ እንደዚህ በማድረግ ራይት ማድረግ እንችላለን አሁን ደግሞ እስቲ ሌላ ሰውን ጨምር like ጂም አካውንታንት እንበለው ከዛ run እናድርግ run ካደረግን በኋላ እንደምታዩት አማኑኤል front end ጂም አካውንታንት ብሏል እዚህ ጋር ግን ሴፐሬት ማድረግ አለብን እንደዚህ ለማድረግ እዚህ ጋር /n እንጠቀማለን /n አዲስ ላይ ለመፍጠር እንደዚህ ጂም አካውንታንት ብሎ አስቀምጧል ለግንም ይሄንን w አድርገን ራይት ማድረግ እንችላለን ግን ምንድነው የሚያደርገው ራይት ያደርግ ሁሉንም ሪራይት ያደርጋል ከዜሮ ይጀምራል ማለት ነው እዚህ ጋር ባዶ ላይ ያለው እዚህ ጋር /n ስላለ ነው አሁን ከፈለግን ግዴታ እንትን ቴክስት መሆን አያስፈልግም like index.html እንበለውና እዚህ ጋር index.html እንበለውና run እናድርግ ከዛ እዚህ ጋር እንተችሁ ጂም አካውንታንት ብሏል ስለዚህ በፈለጋችሁት ፋይል እንደዚህ ማድረግ ትችላላችሁ ይሄ ነበር ቪዲዮ ስላያችሁ በጣም አመሰግናለሁ ከፈለጋችሁ ላይክ ሰብስክራይብ ማድረግ ትችላላችሁ በሰላም